ሰላም ተመልካቾቻችን፣ በዛሬው ቪዲዮ አዶቤ ፎቶሾፕ ላይ እንዴት ነው ፎንት የእንግሊዘኛ ፎንት አድ የምናደርገው የሚለውን እናያለን። የተለያየ አይነት ፎንቶች አሉ። እንዴት አድ እንደምናደርግ እናያለን። ወደ ቪዲዮ እንሂድ። መጀመሪያ ክሮም ላይ እንገባለን። ክሮም ላይ ከገባን በኋላ ዲኤ ፎንት .com ብለን ሰርች እናደርጋለን። ከዛ ያየን የፎንቱን አይነት በምንፈልገው አይነት ፎንት እንመርጣለን። እዚህ ጋር ርዕሶች አሉ። ፋንሲ፣ ካርቶን እያለ ሄዳል። ኦልድ ስኩል ላይ ያለነው። እዚህ ጋር አሁን ፍሬሽማን የሚለውን እንመርጥ። ከመረጥን በኋላ ዳውንሎድ ነው የምናደርገው። ቀጥታ ዳውንሎድ ያደርግልናል። ሌላ ደግሞ ምንድነው ካምፓስ የሚል አለ። እሱንም ዳውንሎድ እናድርግ። ለአሁኑ ቪዲዮ እናንተ የፈለጋችሁትን መምረጥ ትችላላችሁ። እዚህ ጋር እየመረጣችሁ ማየት ትችላላችሁ። አርትለስ የሚል አለ። አንድ እናውርድ። ዳውንሎድ ካደረግን በኋላ ቀጥታ ዳውንሎድ ያደረግነው ላይ ፋይል ላይ እየገባን ኢንስታል እናደርገዋለን። እንደዚህ ያመጣልና እዚህ ጋር ኢንስታል ምትላለች፣ እሱን ኢንስታል እናደርጋለን። እዚህ መጀመሪያም አለን የሚለኝ እናንተ ኢንስታል አድርጉት። እንግዲህ መጀመሪያም ስላለው ሁሉንም እየገባችሁ ያወረዳችሁትን ፎንት ኢንስታል ታደርጉታላችሁ። እዚች ጋር ኢንስታል ምትላለች እየገባችሁ ኢንስታል ካደረጋችሁ በኋላ አዶቤ ፎቶሾፕ አፕሊኬሽኑ ክፍት ከሆነ ዝጉትና እንደገና ክፈቱት። ወደ ፎንቱን እንዲያስገባላችሁ ዘግታችሁ እንደገና መክፈት አለባችሁ። ከፈታችሁ በኋላ እዚህ ጋር ፈለጋችሁትን ነገር ጻፉ። እዚህ ጋር ካወረድናቸው ፎንቶች ውስጥ አንዱ ካምፓስ የሚል ነው። አርትለስ የሚል፣ ፍሬሽማን፣ ካምፓስ ሰርች በማድረግ ማግኘት እንችላለን። የመረጥኩለት ፎንት በእንደዚህ አይነት ፎንት ያመጣልኛል። እዚህ ጋር ደግሞ ሌላ ካወረድነው አንድ ፎንት እንጂ ካምፓስ የሚል አወርደና ያው ካምፓስ ደግሞ ይሄን ይመስላል። ሌላ ካወረድነው እዚህ ጋር እየገባን ፎንት ፍሬሽማን የሚላል። እንደዚህ አይነት ፎንቶች እኛ በፈለግነው አይነት ማውረድ እንችላለን። ሁሉም አይነት ፎንት አለ። እንግሊዘኛ ፎንቶች በምንፈልገው አይነት አወርደን መጠቀም እንችላለን። የተለያየ ቲሸርት ዲዛይን ለራሳችሁ ለዲዛይናችሁ መጠቀም ትችላላችሁ። እናመሰግናለን።